ሰላም እንደምን አላችሁ ተመልካቾቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት የድንች ሳምቡሳ አሰራርንና የሳምቡሳ ቂጣ አሰራርን ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁ ቆዩ። መስራት የተጠቀምኩት 1 ኩባያ ከግማሽ የፍርኖ ዱቄት፣ 1 የሾርባ ማንኪያ ዘይት፣ ሩብ ሻይ ማንኪያ ጨው እና ግማሽ ኩባያ ሞቅ ያለ ውሃ ነው እና አንድ ላይ ሁሉንም በደንብ አድርጌ አሸዋለሁ። በደንብ ካሸነው በኋላ ለ20 ደቂቃ የሚሆን በላስቲክ ሸፍነን እናስቀምጠዋለን። እሺ ተመልሻለሁ። አሁን ሊጡን አነሳ አድርገን እንቆራረጣቸዋለን። በተቻለን መጠን እኩል ሳይዝ አድርገን እንቆርጣቸዋለን። እንዲህ ክብ እናድቦለብላቸዋለን መጠፍጠፍ እንዲመቸን እንዲህ ያደረግን። እሺ ሁሉንም እንደዚህ አስተካክያቸዋለሁ እና ዱቄት እንደዚህ ያደርግና አንድ ባንድ እየወሰድኩኝ እዳምጣቸዋለሁ። ሌላውን በላስቲክ እሸፍነዋለሁ እንዳይደርቅ። ሁሉንም ዳምጠን ከጨረስን በኋላ አሁን እንደራረባቸዋለን። መጀመሪያ ዘይት እንቀባዋለን። ዙሪያውን በደንብ አድርገን ነው የምንቀባው፣ በኋላ እንዲላቀቅልን በቀላሉ። እንዲህ ከቀባ ነው በኋላ ዱቄት እነሰንስበታለን ዙሪያውን በደንብ። ከዛ ከላይ እንደርበዋለን። እና አሁንም ዘይት ዱቄት እያደረግን እስከ መጨረሻው እንደራረባቸዋለን። የመጨረሻው ላይ ዘይት አናረግም፣ ዱቄት ብቻ አድርገን እንዳምጠዋለን። በሻይን አሙቄዋለሁ ሚዲየም ላይ አድርጌ እና ከ1 ደቂቃ እስከ 2 ደቂቃ የሚሆን ነው ሞቅ ሞቅ ማድረገው በሁለቱም ሳይድ። እሺ አሁን እገለብጠውና ደግሞ ሌላ 2 ደቂቃ አቆየዋለሁ። ይሄው እንደምታዩት እንዲህ ብድግ ይላል፣ ራሱ መለያየት ጀመረ። እሺ አሁን ይበቃዋል። እናወጣውና ከቀዘቀዘ በኋላ እንገናኛለን። ስለቀዘቀዘ እናላቀቀዋለን። የላይኛው በቀላሉ ተላቋል። እንዲያርገን
ሁሉንም እናላቅቀውና ከዛ ድጋሚ ደግሞ አንድ ላይ አድርገን እንቆርጣቸዋለን። ከፈለግን በቁመት ከፈለግን ደግሞ በሶስት ማዘጋጀት እንችላለን ማለት ነው። እሺ ግማሹን ልቀንሰውና ይሄኛውን ደግሞ ጫፉን መጀመሪያ እንቆርጠዋለን። አንጥለውም። ሳምቡሳውን ስንጠብስ አብረን እንጠብሰዋለን። ከዛም በመንፈልገው ሳይዝ እንቆርጠዋለን ማለት ነው። እንደዚህ አድርገን ከዛ በላስቲክ አድርገን ነው የምናስቀምጠው እንዳይደርቅብን። ወዲያው ምንሰራውም ከሆነ እንሰራዋለን፣ አለዚያም በላስቲክ አድርገን ፍሪጅ ማስቀመጥ ይችላል። ይሄን ደግሞ እንዲቆራርጠን መጥበስ እንችላለን ማለት ነው። ሳምቡሳ ውስጥ የሚገባውን ለማዘጋጀት የተጠቀምኩት 2 ድንች በትንንሹ የተከተፈ፣ ግማሽ የሻይ ማንኪያ ከሙንና ቁንዶ በርበሬ፣ 3 ፍሬ ነጭ ሽንኩርት፣ ቃሪያ እና 1 ትንሽ ሽንኩርት፣ ዘይት፣ ጨውና አተር ነው የተጠቀምኩት። ድንቹን በመጀመሪያ ብቻውን በውሃ በስለዋለሁ። እሺ ሽንኩርቱ ላይ ዘይት አድርገን እንጠብሰዋለን። ነጭ ሽንኩርቱን አስገባዋለሁ። እሺ አሁን ድንቹ በስሎልናል እና ውሃውን እናጠፋዋለን። የቀቀልነውን ድንች እንጨምረዋለን። ከዛ ቅመሞቹን እንጨምራለን። አተሩንም እንጨምረዋለን። ፍሮዝን ነው። የቆርቆሮንም ከፈለጋችሁ መጠቀም ትችላላችሁ። እና ጨው ጨምራለሁ። እና ድንቹ የበሰለ ስለሆነ ብዙ አላቆየውም፣ ለማዋሃድ ያህል ነው። አሁን ቃሪያውን ጨምረዋለሁ። የፈለጋችሁትን ያህል መጠቀም ትችላላችሁ። አሁን በደንብ ካዋሃድ ነው በኋላ ይበቃዋል። እናወጣዋለን። እሺ እዚህ ጋር ሊጥ አዘጋጅቻለሁ። መለካትም አያስፈልግም። ዱቄት በውሃ መበጥበጥ ነው። እሺ ያዘጋጀነውን ድንች እንከተዋለን።
ይሄ ትልቅ ስለሆነ በግማሽ ለመጠቅለል አይመችም እና ለሁለት እንዲከፍለውና በ3 ማዕዘን እንጠቀልለዋለን። ይሄ የሚሸጠውን ቂጣ መጠቀም እንችላለን። መሃል ለመሃል እንዲንቆርጠዋለን። የምጠብስበትን ዘይት አሞቅ ያለው አሁን ቀስ እያደረኩኝ ከተዋለው። እንዲህ ቆንጆ አይነት ከለር ሲኖረው ወርቃማ አይነት ከለር ሲኖረው ፔፐር ታወል ላይ እናወጣዋለን። አብሮት የሚወጣውን ዘይት እንዲመጥልን እና ሁሉንም እንዲህ አድርገን ጠብሰን እንጨርሳለን። ይሄንን ይመስላል እንግዲህ ተመልካቾቼ። በጣም የሚጣፍጥ አሪፍ ሳምቡሳ ነው። ቂጣውን ስንሰራ የቆራረጥናቸውን ደግሞ እንደዚህ ከሳምቡሳ በኋላ ጠብሰን እንደመክሰስም ልንጠቀምበት እንችላለን እና ይሄን ቪዲዮ ከወደዳችሁት ላይክ ሼር አድርጉ። አስተያየትም ካላችሁ ጻፉልኝ እና በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩ።